የዛሬ እንግዳችን ራኬብ አብራ ራኪ ለቆንጆ እንደነሽ ራኪ አሁን ስንት አመትሽ ነው 6 አንዳንድ ሰው በተለይ ምሳ ሰዓት ላይ ጉቦ ይበላል ጉቦ ወይ ቁርስ ላይ ራት ላይ ምናምን ጉቦ ይበላል ከምን ጋር ነው የሚበላው ጉቦ ጉቦ እኮ የቀበሌ ወሬ ነው አሁን በቀበሌ ትከላከላል ትክክጭክጭክ አለ አለ ብዙ ጊዜ ጣም ስልችት ያለ ነገር ጭቅጭቃቸው ነው ቀበሌ ይጨቃጨቃሉ ቤትን ካልወሰድ ይላሉ አዎ ቤት መውሰድም እኮ ተጀምሯል አታውቅም አረ እኔ አላውቅም ወይ ነው ጉዴ ፈላ የሰፈር የት አሁን እኛ ሰፈር ቤት ሊወሰድባቸዋል የነማ የጎረቤት ማን ነው የሚወስደው ማን ነው ቀበሌ ነው ምን ልሁን ብሎ ነው የሚወስደው ቤታቸውን ስንት አመት ይኖርበት ይሸጣ ከባድ ነው ነገሩ እና ጥሩ ነው መጥፎ ነው የሰው ቤት መውሰድ መጥፎ ነው በጣም መመረቅ ምንድን ነው? ብዙ ምርቃቶች አሉ። እንዴት? አሁን የትምህርት ቤት ምርቃት አለ። እሺ። የሽማግሌ ምርቃት አለ። በቀን ለስንት ሰዓት ያልታጠኛለሽ? ቀን ወደ 6 6 ሰዓት በቀን? 6 ሰዓት ሙሉ አይከብድም? አይከብድም። ሙጭ ምን ምን ታጠኛለሽ? ሂሳብ፣ አማርኛ። እሺ። ብዙ ነገር። በዚህ እድሜያችሁ ሂሳብና አማርኛ ያስተምሯችኋል? አና ለምንድን ነው የሚያስተምሩት? እንዴ ቆይ አንቺ አሁን ስንት ያክፍል ነሽ? እኔ አሁን አንደኛ ክፍል ልገባ ነው። ቆይ አሁን ለኬጂ ተማሪ ሂሳብና አማርኛ ምን ያረግለታል? እንዴ ለምንድን ነው የማይሰራለት? ትምህርት እኮ ነው። ዲፕሎማ አለሽ አይደል? ዲፕሎማ የለኝም። አለሽ? የለኝም። እንደውም ከኮሜርስ ንግድ ስራ ኮሌጅ ተመርቀሽ 3 አመት ሰርተሽ አሁን አግብተሽ ወልደሻል። አረ ወኔ እንደዛ ነው። እንዴት ታዲያ ይሄን ሁሉ ነገር ልታቂቻለሽ? ቸክች እቸክች ስንት አመትሽ ነው በትክክል? ስድስት አመት ከሆነሽ ስንት አመት ሆነሽ? ስድስት ነኝ። 12 ማለት ነው? አይደለም ጓደኛዬ ነው በአራት ወር ነው የምበልጣት። የነታቀ ወይ ጉድ! አሁን 6 አመትሽ ነው አንቺ? እሷ ገና 2 አመቷ ነው። በአራት ወር ነው የምበልጫት? በአራት አመት ነው የምበልጫት። እባክሽ አንቺ ደግሞ ሂሳባችሁ ምን እንዴ? አሽላለ ለምን ሂሳብ እንማራለን ምናምን ስትይ አልነበር ነው? እና እንማራለን ነው። እና ታዲያ የሁለት አመት ልጅ አንቺ 6 አመትሽ ከሆነ በአራት ወር ነው የምትበልጪው? አዎ በአራት ወር ነው የምበልጪው። በአራት አመት ነው የምትበልጪው? እንዴ አሪ 4 አመት እኮ አይደለም። ምን ሆነሃል አንቺ? 6 አመትሽ ነው አይደለ? አዎ። 6 ሲቀነስ 2 ስንት ነው? 6 ሲቀነስ 2 2 እኔ እኮ መቀነስ አይገባኝም። እንደገና ደቻን ይገባኝ ነው። ወጥ ረገጠ ሲባል ሰምተሽ ታውቂያለሽ? አዎ። ምን ማለት ነው? መስመር ሳተ መሰለ። በጣም የሚገርም ነው። ሜላት ወጥ ረገጠ ሲባል ቀይወጥ ነው አልጫት ያለሽ አይደል? ያለ ባለቤቱ አይነድም ሳቱ ማለት ምን ማለት ነው? ባለቤቱ ከመጣሽ ግን ባለቤቱ ካልመጣ አይነድ። ፓርላማ ምንድን ነው? ፓርላማ ሰዎች የሚሰበሰቡበት ቦታ። ለምንድን የሚሰበሰቡት? ፎቅ ስለሆነ። ገጠር ማለት ምን ማለት ነው? እኔ አሁን ገጠር ይጃቃል። እሺ። ሱሉልታ እታች ሰርግ ነበረ። እሺ። ከዛ ዛሄድኩኝ። ተይ እንጂ ገጠር አለ። የገጠር ሰርግ ገጠር ሙሽሮቹ አሁን በየቤታቸው ነው የተከበረላቸው። እና ይዟት አይደለም ሙሽራ ወደ ቤቱ? በየቤታቸው ነው አሁን ሙሽሪቷ ወደ ቤቷ ነው የተከበረው። ሙሽራው ቤቱ ነው። ይሄ ነገር ልደት ነው ሰርግ ነው? ሰርግ ልደት ነው። ጥራዝ ነጠቅ ማለት ነው ማለት? ጥራዝ ነገት ደግሞ። ጥራዝ ነገት ምንድን ነው? ጥራዝ ነጠቅ አይደለም፣ ጥራዝ ነጠቅ ራስን ነጠቅ ነው። አንዳንድ ሰው አለ አይገርምሽም? አንዳንድ ሰው በደም ሳያነብ እውቀት ሳይኖረው ዝም ብሎ የሚከራከር ሰው እንዴ? ፖለቲካ ላይ የምትከራከረው አንተ ከተከራከር? ዲፕሎም ፖለቲካ ምን ነበር በአማርኛ? አንቺ ዲፕሎም? እሺ እኔ ፖለቲካ እኮ አይደለም ራኬብዬ፣ በሁሉም ነገር ሲወራ ማለት ነው። እኔ ነኝ የማውቀው የሚል ሰው አጋጥሞሽ አያውቅም? እኔ ነኝ የማውቀው ብሎ ግን ምንም አያወራም፣ አያውቅም፣ ሌላ ነገር ይላል። አይ ኮንትራስ ነጠቅ ሱጎ ነው። ብራቮ ብራቮ። እሺ እኔ የምለው ራኬብ፣ እናንተ ሰፈር ውሃ ለምን እንደሚጠፋው? እኛ አሁን እኮ እኛ ሰፈር ውሃ የሚጠፋበት ቀንና ውሃ የሚመጣበት ቀን አለ። ይታወቃል ቀኑ? እኔ ቀኑን አላውቀውም፣ ግን ቀን አለው። አዎ ቀን አለው። አንድ ቀን ውሃ መጥቶ አሙቆ መታጠብ ነው። አሙቆ? ቆይ እናሸንፋለን ነው የምትታጠቢው አንቺ ወይስ ሻወር ነው የምትታጠቢው? ሻወር ነው። እናሸንፋለን የሚባል እኮ ሻወር የለም። እናሸንፋለን እኮ እንዴ መሰለሽ፣ በጆግ ትቀጂና እናሸንፋለን ብለሽ ትለቂዋለች ማለት ነው ከላይ ወርታች።
እና እንደ ብረምጣር ላይ ምናምን ሻወር አልወሰድሽም? ብረት ምጣት ላይ እኮ ይወሰድ። በእኛ ዘመን ይወሰዳል እናቱ። ሁሌም በህይወት ረፍታለ ለህይወቱ ጥማት ለነፍስ ወርካታ ቶፑዋ። ኃይሌ ገብረስላሴ ቤቱ የት ነው? ሱሉልታን የሚመስል ወደ ቤቱ የሚሄደው እንዴት ነው? በሩጫ ነው የሚሄደው። ኃይሌ ገብረስላሴ ርዝራዥ ምንድን ነው? ርዝራዥ መዘራዣት። በትክክል ተመልሷል። እሺ ጥርስሽ የት ሄዶ ነው? ማን ወሰደው? በጻነት ጡጦ ወጣ ነበር። እሺ ከዛም በኋላ ጨረሰብኝ ጡጦ። እንዴ ጥርስሽ ጠባው? እና ለምንድን ነው የማይጠባው? ክፍት ያደረው ወጥ በልተሽ ታውቂያለሽ? እንዴ ለምንድን ነው የሚበላ? አንድ ቀለጣ በጣም ብዙ ቀን የቆየው ነበረኛ ቤት። እሺ ከዛ በኋላ ስንከፍተው ቁዳሽ በቁዳጭ ነው። ቁዳጭ ግን ተበታል። እሺ ከዛም በኋላ ቁጫጮቹ እንደላውጣው ወጡ መጥፋት ብቻ ነው እኛ የሚጣበቀና እኛ ደግሞ ቁጫጮቹን አታናግሯቸው እንዴ? ቁጫጮቹን ይቅርታ አሁን ምሳ ልንበላ ነው ውጡልን አትሏቸው እንዴ? እንዴ ቁጫጮ እኮ አይወራ። ባያወራም ይሰማል እኮ። ይሰማ እና ቁጫጮ አይሰማም? ይሰማል እኮ ይሰማል። ዛሬ ጠዋት እኮ ቁጫጮ ሶፓራችን ውስጥ ገብታ በባ አራተኝ። አሁንም እንደምታርይ ልንገርሽ ቀጥ ብለሽ ትሄጂና ማለት ነው እሸቱን ታቂዋለሽ ባያት። ማን ቁጫጮ? አ እሸቱን ታቂዋለሽ። እሸቱ እንዳለሽ ንቅል ብለሽ ከዚህ ቤት ውጪ ከመጣው እኔ ነኝ አርገኝ ብሎሻል ባያት። እሺ አንተ ነኝ ምላት? አይደለም አንተ እኮ ነህ እሸቱ እኮ። ለቁጫጮ እሸቱ እንዳለሽ ትያታለሽ። አንተ ቁጫጭ ፈራሃል? በጣም በጣም። አንድ ሰው ዱዲ የለውም ማለት ምን ማለት ነው? ሙድ የለውም ነው። አሁን አንቺ ጦርነት ቢበዛ ምን ትያለሽ? ውስጥሽ ምን ይሰማዋል? ያሳስበኛል። ያሳስብሻል? ምን እንደሚያሳስብሽ? ኢትዮጵያ እንድታሸንፍ ሰፈል ስለምፈልግ ያሳስበኛል። ጦርነት ጥሩ ነው መጥፎ ነው? መጥፎ ነው። በጣም መጥፎ ነው። ጉዳት አለው? ጉዳት ለምንድን ነው የሌለው? ይሄንን ለሚያዩ ትልልቅ ሰዎች እስኪ ስለ ጦርነት መጥፎነት ንገሪያቸው። ትልልቅ ሰዎች አትጣሉ። እናንተ ከተጣላችሁ ኢትዮጵያ ደስ አይላትም። ከዛ እናንተ ደግሞ እኛ ሀገራችን እንድረከብ ከፈለጋችሁ ጦርነት አቁሙ። እግዚአብሔር ይስጥልኝ። ጢብኛ ምንድን ነው? ጢባ ጢቢ ነው። እሺ ጮርናቄ ምንድን ነው? ክብ ነገር ዱቡ። ጎበዝ። ተመዥ ልገሽ ታውቂያለሽ? ጥፋት ካጠፋው እኮ ነው የምመሸገል። እሺ ተቆንጥጠሽስ ታውቂያለሽ? እንዴ መመሸገል ማለት እኮ መንቆንጥጥ። ብራቮ ብራቮ። አንቺ ዲያስፖራ ነሽ ወይስ ሎካል ነሽ? እንዴ እኔ ዲያስፖራ አይደለሁም። ኧረ ተው ተው። ቶፓ ጋብዤሻለሁ። አሸዋ ቴክኖሎጂን ከልብ እናመሰግናለን። አክሲዮን እየገዛችሁ ሀብታም ልትሆኑ እንጋብዛችኋለን። የአሊባባና የአማዞንን የዘመነ የንግድ ስርዓት ወደ ኢትዮጵያ በማምጣት በኢኮሜርስና በኢለርኒንግ ሀገር እናዘምን ብሎ ተነስቷል። አክሲዮን እየሸጠ ነው። ዝቅተኛው 10 ሺህ ከፍተኛው 20 ሚሊየን። አንድ አራተኛውን ከፍላችሁ የአክሲዮን ባለቤት መሆን ትችላላችሁ። በየትኛውም ዘርፍ በ0976005500 ደውሉ፣ ቶፕ ዋ ጠጡ። ጠቅላይ ሚኒስትር የት ነው የሚኖረው? የአዳነች አቤቤ ፎቅ ላይ ነው የሚኖረው። ከምግብ በጣም ብትወጂው ምንድን ነው? ክትፎ። ከዘፋኝ እንዲያማሸና ሚሰማኝ አጣው እኮ ክትፎ። አሁን የስድስት ዓመት ልጅ ክትፎ ይላል። እኔ አንዱ የዘጠኝ ዓመት ልጅ መቶ ኬክ ነው የሚለው አይስክሬም ነው ክትፎ። የስድስት ዓመት ልጅ በስመ አብ፣ በጣም የሚገርም ነው። አባትሽ በጣም ስጋ አፍቃሪ ነው። ትንሽ አጎቴ ጥሬ በጣም ይወደናል አልኩ። ከዛ እኔ ደግሞ ክትፎ ወደድኩ። ክትፎ ላይ እንዴት ነው? በጣም ክትፎ ቅቤ ሲበዛ ነው ጥሩ ሲያንስ ነው? ሲበዛ በጣም ይጣፍጣል። ሲበዛ ይጣፍጣል። በጣም ጥሩ። እሺ ከምግብ እሱ ነው። ከኮሜዲያን ማነው በጣም የሚመች? አንተ። አራታይ አውቀሽ ነ ምኑ ነው የሚመች? የኔ ኮሜዲ የቤተሰብ ጨዋታ። የቤተሰብ ጨዋታ ሰራ። ናይስ። ለሀገርሽ ማስተላለፍ የምትፈልጊው መልእክት ካለ? ስለ ሀገር የምለው እባካችሁ ትልልቅ ሰዎች ጦርነት አታብዙ። ጦርነት ከበዛ ሀገራችን ትረበሻለች። በጣም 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 ትልቅ መልእክት ነው። ማመስገን የምፈልገው አያቴ። አያትሽም አሉ?
ወይኔ ታዲ አንድ አስተማረችኝ እንዘከልን ጋር ደስ ይለኛል ተናሳ ተራመት ክንድህና ብርታ ያገር ብልጽግና የወገን መከታ ወንዞች ይገደቡ የዋሉ ለልማት ምን አልኩ በከንቱ ፈሰዋል ለብዙ ሺህ ዓመታት ሀሁ ኢትዮጵያ ትግደም ለጀኔሬሽኑ እንዳይመስለው ሰው ሰው ጀኔሬሽኑ እንዳይመስለው ምን አልኩ እኔ ምን አልቀድም እሺ የመጀመሪያ ልጅ ስሙ ማን እንደሆነ ብቻ ነገር ሌላውን ታዩ ሌላውን ታዩ የመጀመሪያ ልጅ ስሙ ማን ነው ወይኔ ጉዴ ምንም ጉዴ የለም አታስቀይ እሺ በቃ ቆይ ዘመንሽን ዘፈንዘፈንሽ የመጀመሪያ ልጅ ስሙ ማን ነው አረ እኔ ልጅ የለኝም ታዩ ችግር የለም እኛ ቦቢ ብለነዋል የመጀመሪያ ልጅሽን ቦቢንም እናመሰግናለን ልጆችሽን ያሳድግልሽ አረ እኔ ልጅ የለኝም ምንም ችግር ባለቤትሽ ምድቤ ጤና ይስጠው አረ ወይኔ ጉዴ አረ ልጅ ይኸውልሽ ባለቤትሽ ኑሯችሁ ይባረክ ቤታችሁ ሙሉ ይሁን አረ ጉዴ በሰርግ ላይ ተጋባችሁ ወይስ እንዲሁ ነው የገባችሁ አረ ጉዴ ፈላ አረ እኔ ታውልጅ የለኛ በጣም ጥሩ እሺ ግድ የለም አላመንሽም አንድ ቀን ታምኛለሽ ለማንኛውም የደርግ ዘመን ቀሽ ልትለኝ ነው እ ምን በል ቀሽ ልትለኝ ነው የደርግ ዘመን ዛራ አልልሽም እንዴ ለምን ልሽ አጠቅሰሽ ጠብሰሽ አግብተሽ ወልደሽ ጨርሰሽ የምን ጥቀሽ ነው ጨርሰሽ አልኳ እንጂ ከጠቀሽ ማለት የምትፈልጊው ነገር ካለ በይ ለትምህርት ቤቴና ለአስተማሪዎቼ ጥሩ ጥሩ ነገር እንድታስተምሩ ተማሪዎችን ደግሞ ያቃታቸው ነገር እንዲገነዘቡ አርጉ እና አመሰግናለሁ አሜን አሜን ተመልካቾቻችን ለአዲሱ አመት እንጨት የሚሸከሙ ጉሊት የሚሰሩ በጣም ዝቅተኛ ስራ ውስጥ ያሉ እናቶችንና እኛ ጋር የተመዘገቡ የታመሙ ሰዎች አሉ። ድንገት ሰርፕራይዝ ለማድረግ ቤታቸው ሄደን ለመጠየቅ አስበናል። ስለዚህ ያው በሰንበት ትምህርት ቤትም በጀማም በምንም በማህበር እየተሰበሰባችሁ እንደተለመደው ገንዘብ አሰባስቡና አንድ ተወካይ ላኩ። ብሩን መላክ አይቻልም። ብሩን ይዛችሁ መምጣት ወይም ተወካይ መላክ ነው የሚቻለው። አብረን እየዞርን ድንገት እናቶችን ሰርፕራይዝ እናረጋለን። ለአዲስ አመት ለዛ ያብቃን። የፈጠረኝ አምላክ ያጸነሰኝ አባት ያረገዘች እማ ያማጠች ራሷ የኔታ በፊደል ቲቸር የሳይንሱን ጎረቤት ወላጆች እንደ ልጅ ሳይረሱኝ ለአገር ሰው እንደሆን ስንት ሰው ደክሞብኝ ጉልበቱን ገንዘቡን ዕውቀቱን ዘርቶብኝ ደረሰልኝ ብላ እማ ስትጠብቀኝ ወጥቼ እስክገባ ሚስቴ ስትናፍቀኝ ምን ይዤ እንድገባ ልጆቼ ሲጓጉኝ ስለፈጠራችሁ መንገድ አታስቀሩኝ በከንቱ ጥላቻ ለሞት አትገብሩኝ አምላክ የሰጠኝን እቺን ውሱን እድሜ እኔም ተደስቼ ለአገሬም ጠቅሜ ዋጋ ኖሮኝ ልሙት ደም ያይፍሰስ ከንቱ ነፍሴን አስይዛችሁ ጌም አትጫወቱ በዓለም የሆነውን በታሪክ አውቃለሁ ቤት ንብረት ይወድማል እኔም እሞታለሁ ሚሊዮኖች አልቀው ኢኮኖሚ አድቅቀው ንጹሃንም በግፍ እስርቻ ወድቀው መሪዎች ግን አሉ ካሸነፉም ነግሰው ከተረቱም ፈልሰው በጎረቤት አገር ይንደላቀቃሉ ምስኪኑ ህዝብ ግን በጦርነት ማግስት ቢረታም ቢረታ ጥላቻው ጨምሮ ጭንቀት ዙሩ ከሮ የኢኮኖሚ ውድቀት ኑሮን ሲኦል አርጎት ሲገረፍ ይኖራል በክፋት ሰንሰለት እናም ዛሬም ሞትን ነገ ቀን እስኪነጥለን ጥላቻ ማናፍም ለእያንዳንዱ ዜጋ ውለታ ልንከፍል የምንታትር እንጂ ገለነው ልንፎክር የማንፍ ገመገም የአንድ ምድር ዘሮች የአንድ አፈራፈሮች የአምላክ ድንቅ ሥራ የመዋደድ በሮች ሊተቃቀፍ እንጂ ተናንቆ ሊጋደል እጅና ክንዳችን የማይዘረጋ ስለ ወገን መሞት ወደ አምላክ የምንጮህ ሌት ውስጥ ከሚነጋ መላው ጠፍቶን እንጂ አንዳችን ለአንዳችን ፍጹም ፍቅር ያለን እኛ ሰውን ተወውና አለ ግብርህ ወርደህ እስኪ አንተው አስታርቀን ይህ ድንቅ ልጆች ነው ስለ ኢትዮጵያ ሰላም ጸልዩ ቸር ያገናኝ እንዳታሳልፉ መቻለከ አንድ ነገር ልንገራችሁ በዶንኪ ዩቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ ጀግና መፍጠር ድንቅ ልጆች አንድ ሰውት ለሀገር ሻብቃሽ ልናገረው የከበደኝ ቭሎግ ቅዳሜ ምሽት ላይቭ ሾው በጓራጎት ሌላስ ምሽ ከቤቱ ሌላስ አዲስ ገጽ ሌላም ገና እንጨምራለን በእናትና ሰብስክራይብ ካላረክ ግን ምንም አይደርስም ብራዘር ለፍተን ነው እንሰራው ህፃናት ኮላጆቻቸው ጋር ቢያዩት ወጣቶች አረጋውያን ትልልቅ ሰዎች ዳ ሀብታም ሁሉም ቢያዩ የማናፍርበት ከ10 አመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው እንሰራው አረ ሰብስክራይብ ዳርሌ ደግሞ ደውሏ ግን ምትለው ማን ነው እሷን የነካሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል አይገርም ሰብስክራይብ ካረክ አንዳንዴ ነው የሚደርስ እቺ ደውሏ ናያ እሷን ቀጭ ካረክ ግን በየሰከንዱ አይገርም እና የዶንኪ ዩቲዩብ የጎልደን ደረጃ ስፖንሰሮችን ቶፕ 1 አሽዋ ቴክኖሎጂን በጣም
አመስግኑልኝ። እና ደሞ ሌላ አዲስ ዩቲዩብ ከፈትኩኮ ኮሜዲያን እሸቱ መለሰ ኦፊሻል ዩቲዩብ የሚባል አረ ሰብስክራይብ አድርጉና አበረታቱኝ። በዛ ደሞ ጉደኛ ጉደኛ ስራ ነው ይዘን ምን መጣው። እስካሁን ካያችሁ ግን ዶንኪ ዩቲዩብን በጣም ተወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ ጤና ሰላም ጸጋ ይስጣችሁ። ቻው ሺ ቻው። እንዳረሰ ሰብስክራይብ በኮሜዲያን እሸቱ የተፈረመ ነው ሰርተፍኬት። እንደገና ደግሞ ይሄ የእንቅልፍ ዳር ወጎች የሚል ታገል ሰይፉ የጻፈው ምርጥ የተረት መጽሐፍ ነው። እናትሽና አባትሽ ማታ ማታ ቢያነቡልሽ በደስታ ነው የምትመነሽነሽው። ይኸው ሽልማት። አመሰግናለሁ። ሶስተኛ ደግሞ ማርቲን ሉተር ኪንግን ታሪክ የሚያሳይ በስዕል ያሸበረቀ መጽሐፍ ነው። አንቺም አንብቢ፣ ወላጆች የሚያንብቡልሽ። ይህንን የመሐመድ ሰልማን መጽሐፍ በሁሉም አዲስ አበባ ላይ በአብዛኞቹ በኩዊንስ በሸዋ በተለያዩ ሱፐር ማርኬቶች ስለሚገኝ ዘይትና ወተት ልገዙ ስገቡ የአእምሮ ምግብም ገዝታችሁ ውጡላለሁ። እናመሰግናለሁ። ይሄን ደግሞ ስናፍቅ ትባላለች እህታችን ከአሜሪካ ይላከችልን ዋት ካን አይ ሼር የሚል የሙዚቃ ሲዲ ነው። ካሌብ ይባላል ልጇ። በሞባይል አስጭነሽ አዳምጪው በአባትሽ በእናትሽ ሞባይል። እናመሰግናለን። እጅግ በጣም እናመሰግንሻለን። እንወድሻለን። በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የስራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን፣ አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታግዞ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ። ከ10,000 እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ። ቅድሚያ 25% ይክፈሉ። ቀሪውን በ2 ዓመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል። አክሲዮኑ በንግድ ባንክ፣ በብርሃን ባንክ፣ በኦሮሚያ ህብረት ባንክ፣ በአቢሲኒያ ባንክ፣ በሁሉም እየተሸጠ ነው። በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን። ወይንም ይደውሉ 0976-0051-00 ላይ። በዌብሳይታችንም ashwa.com ላይ ያገኙናል። በአፍሪቃ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ። አሽዋ ቴክኖሎጂ ሶሉሽን አክሲዮን ማህበር። እምቅ ኃይል፣ የማወቅ ፍላጎት፣ የከፍታ ጥግ ፍለጋ፣ በሕይወት ውጣ ውረድ፣ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ። በሕይወት ጉዞ ውስጥ ለነፍሳት በዚህ ሁሉ ሂደት ውስጥ ሁሉም ያልፋል። ሌላ ህይወት ገጽታ ይተካል። ሁሌም በህይወት ረፍት አለ። ለህይወቱ ጥማት፣ ለነፍሱ እርካታ ቶፑሃ። በተፈጥሮ የጠራ ለኔ እሱ ነው እርካታዬ፣ የነፍሴ ህይወት ምንጫዬ። ውሃይ የውሃ ማሸጊያ ፕላስቲኮቻችን አካባቢ እንዳይበክሉ መልሰን ጥቅም ላይ እናውላለን። ቱፋ